የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ትናንት ከጠቅላይ ሚኒስትርነት ስልጣናቸው የለቀቁ መሆናቸውን በመግለጽ ገዢው የወግ አጥባቂዎች ፓርቲ እሳቸውን የሚተካ እስከሚሾም ድረስ ግን ስራቸውን እየሰሩ እንደሚቆዩ አስታውቀዋል። ጠቅላይ ሚኒስትሩ ይህን ውሳኔ እንዲወስዱ የተገደዱት ካለፈው ሮብ ጀምሮ ከ50 በላይ ሚኒስትሮችና ከፍተኛ ባለሥልጣኖች ከእሳቸው ጋር ለመስራት እንደማይፈልጉ በመግለጽ ስልጣናቸውን ስለለቀቁ ነው። ጠቅላይ ሚኒስትሩ መላ ብሪታንያ በኮቪድ ወረርሽኝ ምክንያት በአስገዳጅ ሕግ ዝግ በነበረበት ወቅት በቢሮአቸው ድግስ እንዲደረግ በመፍቀድና በመሳተፍ ሕግ በመጣስ ተጋልጠውና ተከሰው ቅጣት የተጣለባቸው መሆኑ የሚታወስ ሲሆን፣ በቅርቡ ደግሞ አንድ የሥነ ምግባር ጉድለት ያለበትን ወዳጃቸውን እያወቁ ለከፍተኛ ሥልጣን በመሾማቸው ነው ሚኒስትሮችና ሌሎች ባለሥልጣኖች አመኔታ እንዳጡባቸውና ፊታቸውን እንዳዞሩባቸው የተገለጸው። ሚስተር ጆንሰን ግን ፓርቲያቸውና የካቢኔ አባሎቻቸው እየተሰሩ ያሉትን ሥራዎችና በዩክሬን እየተካሄደ ያለውን ጦርነት ከግምት ውስጥ በማስገባት እንዲደግፏቸውና በሥልጣናቸው እንዲያቆዩቸው ቢማጸኑም ባለመሳካቱ በመጨረሻ ሥልጣናቸውን ሊለቁ ተገደዋል። It is clearly now the will of the Parliamentary Conservative Party that there should be a new leader of that party and therefore a new Prime Minister. የወግ አጥባቂው ገዢ ፓርቲ አዲስ መሪና አዲስ ጠቅላይ ሚኒስትር የሚፈልግ መሆኑ ግልጽ ሆኗል በማለት ፓርቲው የሚተካቸውን እስከሚመርጥ ብቻ ሥራቸውን እየሰሩ እንደሚቆዩ አስታውቀዋል። ሚስተር ጆንሰን በሥልጣን በቆዩባቸው ዓመታት ለብሪታንያ የሚበጁ ወሳኝ ሥራዎችን የሰሩ መሆኑንም በመግለጫቸው ዘርዝረዋል። I'm immensely proud of the achievements of this government from getting Brexit done to settling our relations. መንግስቴ ብሪታንያን ከአውሮፓ ህብረት እንድትላቀቅ በማድረግ ብሪታንያ የራሷን ህግ በፓርላማዋ የማውጣት መብቷን ዳግም እንድታገኝ አድርጓል በማለት ሆኖም ግን ፓርቲያቸውና ፓርላማው እንዳልተረዷቸውና ከስልጣናቸው እንዳወረዷቸው ከጸጸት ጋር ተናግረዋል። ቦሪስ ጆንሰን በብሪታንያ ፖለቲካ በደንብ የሚታወቁት ብሪታንያን ከህብረቱ እንድትወጣ በተጠራው ህዝበ ውሳኔና ከዚያም የመውጫው ሂደት ፍጻሜ እንዲያገኝ በሰሯቸው ስራዎች ነው። ዓላማቸውን ለማስፈጸም ሁሉንም ከማድረግ ወደኋላ አይሉም የሚባሉት ቦሪስ ብሪታንያ ከህብረቱ እንድትወጣ ለማድረግ በህዝበ ውሳኔው ዘመቻ ትክክል ያልሆኑ መረጃዎችን ለህዝቡ ያስተላልፉ ነበር በመባልም ሲወቀሱ ነበር። በኋላም በመውጫ ሂደቱ ድርድር ቦሪስ በአውሮፓ ተደራዳሪዎች በኩል ጥሩ ስም የላቸውም አስቸጋሪና ሐሳባቸውን የሚለዋወጡ እንደነበሩ ብቻ ሳይሆን ስምምነት የተደረገባቸውን ውሎችም በመጣ ሲወቀሳሉ። ሚስተር ጆንሰን አላግባብ በሴራ ከስልጣን እንደተወገዱ ቢያስቡም ከፓርቲያቸውና ከተቃዋሚዎች የሚሰማው ተቃውሞ ግን ከፍተኛና ብርቱም ነው። የቀድሞው የብሪታንያ ጠቅላይ ሚኒስትር ጆን ሜጀር ቦሪስ ተተኪ እስከሚመደብ በስልጣን ላይ መቆየቱ አደገኛ ነው ሲሉ ደብዳቤ መጻፋቸው የተገለጸ ሲሆን፣ ሌሎችም በአስቸኳይ ጠቅለው ከቢሮ መውጣት እንዳለባቸው እያሳሰቡ ነው። የአውሮፓ ህብረት ከፍተኛ ሹማምንት በግል ስለ ቦሪስ ከስልጣን መልቀቅ እስካሁን በግልጽ የተናገሩት ባይኖርም የአውሮፓ ህብረት ቃል አቀባይ ግን የብሬክዚትን ውል ተግባራዊ ለማድረግ የተሻለ ወቅት ሊሆን እንደሚችል ያላቸውን እምነት ገልጸዋል። የህብረቱ ዋና ተደራዳሪ የነበሩት ሚስተር ሚሼል ባርኒየር የቦሪስ ጆንሰንን ከብሪታንያ ፖለቲካ መውጣት ከብሪታንያ ጋር ላለው ግንኙነት አዲስ ምዕራፍ ሊከፍት ይችላል በማለት በትዊተር ገጻቸው የጻፉ ሲሆን፣ ቀድሞ የቤልጅየም ጠቅላይ ሚኒስትር የነበሩትና በአሁኑ ወቅት የአውሮፓ ፓርላማ አባል የሆኑት ሚስተር ቬርሆፍስታት ደግሞ እንዲሁ በትዊተር ገጻቸው የቦሪስ ጊዜ ልክ እንደ ጓደኛቸው ሚስተር ትራምፕ በሚያሳዝን ሁኔታ ተፈጸመ በማለት የእሳቸው መሄድ ለአውሮፓና ብሪታንያ ቀጣይ ግንኙነት እንደሚረዳ ያላቸውን እምነት ገልጸዋል። የቦሪስ ከስልጣን መውረድ ያሳዘናቸው የምስራቅ አውሮፓ አገሮችና በይበልጥም የዩክሬን ፕሬዚዳንት ሚስተር ቮሎዲሚር ዘለንስኪ መሆኑን ጋዜጦች እየዘገቡ ናቸው። ሚስተር ዘለንስኪ በትዊተር ገጻቸው ከስልጣን መውረዱን የሰማነው በታላቅ ሐዘን ነው በማለት ስሜታቸውን ገልጸዋል። ከብሪታንያ ጋር የተለየ አጋርነት እንዳላት የሚነገረው የዩኤስ አሜሪካ ባለሥልጣናት ግን ወዳጅነታቸው ከብሪታንያ ጋር መሆኑን በመግለጽ የቦሪስን ከስልጣን መልቀቅ ትኩረት እንዳልሰጡት ነው የሚነገረው። ገበያው ንጉሴ ለዲደብሊው ብራስ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም የብሔራዊ ምርመራ አካል ነው ያለውን ህዝባዊ የአቤቱታ ቅበላ መድረክ በሐዋሳ ከተማ አካሂዷል። ለአራት ቀናት በዝግ በተካሄደው መድረክ የመብት ጥሰቶች ደርሰውብናል ያሉ ተጎጂዎች ምስክሮቻቸውና የሚመለከታቸው የመንግስት አካላት በአንድ መድረክ ተገናኝተዋል። መስተካከል በሚገባቸው ጉዳዮች ላይ መክረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምክትል ዋና ኮሚሽነር ራኬ መለሰ በመድረኩ ማብቂያ ላይ ለጋዜጠኞች በሰጡት መግለጫ በመድረኩ
ተጎጆች ድረሱብን ያሉትን የመብት ጥሰቶች አሰምተዋል ብለዋል። ከ30 በላይ የሰባዊ መብት ጥሰቶች ድረሱብናል ያሉ ሰዎችን ነው በህዝባዊ መድረክም ለብቻም ያነጋገርነው። የደህንነት ስጋት አለብን ያሉትን ህዝባዊ መድረክ ላይ አይደለም ያቀረብነውና ከዛ ውስጥ እንግዲህ ካለክስ ለረጅም ጊዜ ታስረናል። በተደጋጋሚ ካለክስ ታስረን ነበር። በታሰርንበት ጊዜ የህክምና አገልግሎት አስፈልጎን ሳለ የህክምና አገልግሎት ሳናገኝ ቆይተናል። በተለይ ደግሞ በመያዝ ሂደት ድብደባና የጭካኔ ድርጊቶች ተፈጽመውብናል። በፖለቲካ ልዩነታችን ጥቃት ደርሶብናል። በተደጋጋሚ እየታሰርን ነው። አብዛኞቹ በእነዚህ ጥያቄዎች ዙሪያ ነው የሄዱት። ምክትል ዋና ኮሚሽነሯ በመድረኩ ለመብት ጥሰቶች ምክንያት የሆኑ ጉዳዮች መመላከታቸውንም ተናግረዋል። አንዱ በዚህ ክልል ያየነው አብዛኛው ህገወጥ ወይም በዘፈቀደ እስር ወይም በዛ ሂደት የሚደርሱ ኢሰብአዊ ድርጊቶች፣ የጭካኔ ድርጊቶች በአብዛኛው የሚከሰቱት ከማንነት ጥያቄና ከአስተዳደር ወሰን ጥያቄዎች በመነጨ ለበርካታ የሰብአዊ መብት ጥሰቶች እንደሚዳርግ በዚህ መድረክ ላይ በአብዛኞቹ የተነሳ ጉዳይ ነው። እንዲሁም ደግሞ እነዚህ ጥያቄዎች ወደ ግጭቶች ስለሚሄዱ በዛ ግጭት መንስኤ ለተለያዩ ህገወጥና የዘፈቀደ እስር ወይም የሰብአዊ መብት ጥሰቶች እንደሚዳርግ ተመልክተናል። ስለዚህም እነዚህ የማንነት ጥያቄዎች፣ የአስተዳደር ወሰን ጥያቄዎች በአስቸኳይ መፍትሄ ሊያገኙ እንደሚገባ፣ ካለበለዚያ ንቁ ሁኔታው እያገረሸን እንደሚሄድ በአብዛኞቹ ታዳሚዎች የተጠቀሰ ነው። ኮሚሽኑ በመድረኩ አቤቱታዎችን ካዳመጠ በኋላ ምን አይነት የመፍትሄ አቅጣጫዎችን ይከተላል በሚል ከጋዜጠኞች ለቀረበው ጥያቄ ምክትል ዋና ኮሚሽነር ራኬብ ተከታዩን ምላሽ ሰጥተዋል። በተወሰነ መልኩ የባህሪ ክፍተቶች እንዳሉ፣ የግንዛቤ ክፍተቶች እንዳሉ፣ በተለይ ለምሳሌ በኮማንድ ፖስት ጊዜ የሰብአዊ መብቶችን በሙሉ መፈጸም እናቆማለን ወይስ የሰብአዊ መብት መስፈርቶቹ እንዳሉ ነው የሚቀመጡት የሚለው የግንዛቤና የእውቀት ሁኔታም ሊኖር እንደሚችል ተገንዝበናል። ስለዚህ የመፍትሄ ሀሳቦቹ በተለያየ ደረጃ ሊሆኑ እንደሚችሉ ገና ካሁኑ ግምት መውሰድ ይቻላል። ነገር ግን የሰበሰብናቸውን መረጃዎች በሙሉ አሰባስበን በቅርብ ጊዜ ሪፖርቱና ምክረ ሀሳቦቹን እናቀርባለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ለመጀመሪያ ጊዜ በሐዋሳ ከተማ የጀመረውን ህዝባዊ የአቤቱታ ቅበላ መድረክ በቀጣይም በሌሎች ክልሎች ለማካሄድ ማቀዱን ምክትል ዋና ኮሚሽነር ራኬብ ተናግረዋል። ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየው ሐዋሳም። ዋና ኮሚሽነር ዶክተር ዳንኤል በቀለ በንባብ ያቀረቡት ይህ ሪፖርት በኢትዮጵያ ዘላቂ ፖለቲካዊና መዋቅራዊ መፍትሄ የሚያስፈልጋቸው ከፍተኛ የሰብአዊ መብት ጥሰቶች መፈጸማቸውን ጠቅሷል። በኢትዮጵያ የተለያዩና በርካታ የሰብአዊ መብቶች ጥሰቶች ተከስተዋል። እጅግ አስከፊ የሆኑት የበርካታ ሰዎች ሞት፣ የአካልና የስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና የንብረት ውድመት ጥሰቶች በመንግስት ኃይሎችና ከመንግስት ውጭ በሆኑ የታጠቁ ቡድኖችና ኃይሎች በጦርነትና ግጭት አውድ ውስጥ የተፈጸሙ፣ በሲቪል ሰዎች ላይ ያነጣጠሩ፣ ሴቶችና ህጻናትን፣ አረጋውያንና አካል ጉዳተኞችንም ጨምሮ በከፍተኛ ግፍና ጭካኔ የተፈጸሙ ከፍተኛ የሰብአዊ መብቶች ጥሰቶች ናቸው። ጦርነትና ግጭት ደግሞ የፖለቲካ ውድቀት ውጤት ስለሆነ ስር ለሰደደው ችግራችን ዘላቂ ፖለቲካዊና መዋቅራዊ መፍትሄ አስፈላጊነቱን የሚያስገነዝብ ነው። በትግራይ ክልል የተጀመረው ጦርነት ወደ አፋርና አማራ ክልሎች መስፋፋቱን ተከትሎ የጦርነቱ ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸው በሁለቱ ክልሎች ቢያንስ 403 ሰዎች ተገድለዋል ይላል። በጦርነቱ ተሳታፊ በሆኑ በሁሉም ክልሎችና በተለይም በትግራይ ኃይሎች ሆን ተብሎ በተወሰዱ እርምጃዎች ቢያንስ 346 ሰዎች ከፍርድ ውጪ ተገድለዋልም ብሏል። እንዲሁም የኦሮሞ ነጻነት ሰራዊት በተመሳሳይ ወቅት በአማራ ክልል በነበረባቸው አንዳንድ አካባቢዎች ግድያ መፈጸሙንም አስታውሷል። በሌሎች የሀገሪቱ ክልሎችም ግድያዎች መፈጸማቸውን ሪፖርቱ አመልክቷል። ባለፉት 12 ወራት በህይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ቀጥሏል። በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። እንዲሁም በጦርነቱ ተሳታፊ በነበሩ በሁሉም ኃይሎች ሆነ ተብሎ በተወሰዱ እርምጃዎች በብዙ መቶዎች የሚቆጠሩ ሲቪል ሰዎች ተገድለዋል። በኦሮሚያ ክልል በተለይ በወለጋ ዞኖች የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በፈጸመው ጥቃት ህጻናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ነዋሪዎች በግፍና በጭካኔ
ተጨፍጭፈዋል። በሌላ በኩል በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ከጭካኔ የሰብአዊና አዋራጅ አያያዝ ቅጣት ነጻ የመሆን መብቶች ጥሰቶች መፈጸማቸውን ኮሚሽኑ በሪፖርቱ አቅርቧል። በተለይ ከነበረው የአስቸኳይ ጊዜ አዋጅ ጋር ተያይዞ በርካታ የሀገሪቱ ክፍሎች የዘፈቀደ እስር፣ ያለ ፍርድ ቤት ትዕዛዝ ማሰር፣ አስገድዶ መሰወርና ሌሎች ወንጀሎች መፈጸማቸውን አመልክቷል። በአማራ ክልል ከ10,000 በላይ ዜጎች ከፍርድ ቤት ትዕዛዝ ውጪ በጅምላ መታሰራቸውን የገለጸው ሪፖርቱ በትግራይ ክልል ከሐምሌ 2013 ዓ.ም እስከ ግንቦት 2014 ዓ.ም ድረስ በተለያዩ ወቅቶች 39 የመገናኛ ብዙሃን ሰራተኞች ተይዘው ከቀናት እስከ በርካታ ወራት በእስር መቆየታቸውን ዘርዝሯል። በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎችና ድንጋጌዎችን በሚጥስ መልኩ በሲቪል ሰዎች ላይ የዘፈቀደ እስር፣ ጠለፋና በማስገደድ የመሰወር ተግባር ፈጽመዋል። እንዲሁም በሪፖርቱ በተሸፈነው ዓመት በስራ ላይ ከነበረው የአስቸኳይ ጊዜ አዋጅ ጋር ተያይዞ በበርካታ የሀገሪቱ አካባቢዎች የዘፈቀደ እስራት፣ ያለ ፍርድ ቤት ትዕዛዝ ማሰር፣ አስገድዶ መሰወር በሰፊው ተስተውሏል። በኢትዮጵያ ውስጥ ዓለም አቀፍ የወንጀል ተጠያቂነት የሚያስከትል ወንጀል ስለመፈጸም አለመፈጸሙ ዲደብሊው ላቀረበላቸው ጥያቄ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ተከታዩ ምላሽ ሰጥተዋል። ከተባበሩት መንግስታት ጋር በጋራ በሰራነው ሪፖርት የደረስንበት ግኝት የተፈጸሙት የሰብአዊ መብት ጥሰትና የወንጀል አይነቶች ከፊሎቹ የጦር ወንጀል፣ ከፊሎቹ ደግሞ በሰብአዊነት ላይ የተፈጸመ ወንጀል። እነዚህ ወንጀሎች በጠባያቸው በዓለም አቀፍ አስተሳሰብ እንደ ዓለም አቀፋዊ ወንጀል የሚቆጠሩ ናቸው። ስለዚህ እኛም በምርመራችን ያረጋገጥናቸው የሰብአዊ መብት ጥሰቶች እነዚህንም የሚጨምሩ መሆናቸውን ከሪፖርቶቻችን ላይ ማየት ይቻላል። አንድ ወንጀል ኢንተርናሽናል ክራይም ስለሆነ ኦቶማቲካሊ ወደ ኢንተርናሽናል አካውንታቢሊቲ ሜካኒዝም ይሄዳል ማለት አይደለም። ኮሚሽነሩ በሪፖርታቸው በበጎ ከተቀሷቸው እርምጃዎች መካከል በሰሜን ኢትዮጵያ ከተከሰተው ጦርነት ጋር ተያይዞ የግጭት ማስቆም ውሳኔን ጨምሮ ለችግሩ ዘላቂ ሰላማዊና ፖለቲካዊ መፍትሄ ለመፈለግ ጥረት መደረጉ፣ የሰብአዊ እርዳታ አቅርቦት መሻሻል፣ የመብት ጥሰቶችን ለመመርመርና የሚቀርቡ ምክር ሀሳቦችን ለመተግበር ፍላጎት መታየቱና የብሔራዊ ምክክር ኮሚሽኑ መቋቋሙ ይገኙበታል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።